ሰላም ሰላም ውድ የብርሃን ዩቲዩብ ቤተሰቦቻችን ይህ በብርሃን ፍጥነት መረጃን የምታገኙበት የዩቲዩብ ቻናላችን ነው። ለሰዓቱ በርከት ያሉ አዳዲስ ጉዳዮችን ይዘላችሁ መጣናል። ለዕለቱ ከያዝንላችሁ መረጃዎች መካከል አስገራሚው የግል ባንኮችን ምስጢር እንነግራችኋለን። በኢትዮጵያ የሚገኙ የግል ባንኮች አንድ የአሜሪካ ዶላር ለመስጠት እስከ 30 ብር ኮሚሽን እየተቀበሉ እንደሚገኝ ተሰምቷል። ይህ ደግሞ አሁን ላለንበት የኑሮ ውድነት ምክንያት እንደሆነ ነው የተገለጸው። በዝርዝር የምንነግራችሁ ነገር ይሆናል። ኢትዮጵያ በቡድን 7 ሀገራት ስብሰባ ላይ ተሞካሽታለች። ለጎረቤቷ የምትተርፍ ሀገር ተብላለች። ኢትዮጵያን ያስሞካሸው ርዕሰ ጉዳይስ ምንድነው? ከያዝናቸው መረጃዎች መካከል ይገኙበታል። ባህር ስንሻገር ደግሞ ከወደ ሩሲያ አስደንጋጭ መረጃ ተሰምቷል። ሩሲያ ለረጅም ጊዜ ምዕራባውያንን ስታስጠነቅቅ የቆየች ቢሆንም አሁን ወደ ተግባር ልትገባ ነው። የኒውክሌር ኃይሏ ሳይቀር ልምምድ እንደጀመረ በተለቀቁ ቪዲዮዎች ታይቷል። እነዚህንና ሌሎች ርዕሰ ጉዳዮችን እንነግራቸዋለን። ብቻ እርሶ ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰባችን መሆኑን አይርሱ። ብርሃኖች ነን፣ በብርሃን ፍጥነት መረጃ ለእናንተ። ወደ ቀዳሚው መረጃ ላሳልፋችሁ። ጉድ ያስባለው የግል ባንኮች ቅሌት። በኢትዮጵያ የሚገኙ የግል ባንኮች ለምርት አስመጪ ደንበኞቻቸው የውጭ ምንዛሬ ለመፍቀድ በአንድ የአሜሪካ ዶላር እስከ 30 ብር የሚደርስ ኮሚሽን እየተቀበሉ እንደሚገኝ ዋዜማ ሬዲዮ ገልጻለች። በአሁኑ ወቅት አንድ የአሜሪካ ዶላር በባንክ ገበያ እስከ 52 ብር እየተመነዘረ ቢገኝም እኚህ ባንኮች ግን 30 ብር ኮሚሽን በመቀበል በ82 ብር እያስከፈሉ እንደሚሰጡ ተነግሯል። በሕግ የተቋቋሙት የግል አክሲዮን የፋይናንስ ተቋማት የሀገሪቱን የማክሮ ኢኮኖሚን በሚያዛባ መልኩ በሀገሪቱ ሕግ የሌለ እስኪመስል ድረስ እንዳሻቸው እያደረጉ እንደሆነ የተገለጸው ዋዜማ አስመጪዎቹን አነጋግር ያለው ብላ ባጠናከረችው ዘገባ ላይ ወደ ውጪ ሄዶ የተለያዩ ሸቀጦችን ለመግዛት ዶላር የሚያስፈልገን ቢሆንም ባንኮችን ስንጠይቅ ግን በዜናና በስክሪናቸው በሚያሳዩን ዋጋ አይደለም የሚሸጡልን ብለዋል። ለአንድ የአሜሪካ ዶላር የሚከፈለው ኮሚሽን ከምንዛሬው ይፋዊ ዋጋ ከ50% በላይ በመሆኑ በሀገሪቱ የተፈጠረውን ከፍተኛ የውጭ ምንዛሬ ዋጋ አንሮታል ተብሏል። ከዚህ በተጨማሪም በዚህ በጀት ዓመት የክፍያ ሚዛን ኢትዮጵያ ለውጭ ሀገራት የከፈለችው በእጅጉ እንደሚበዛ ተገልጿል። ለዚህም ማሳያ ይሆን ዘንዳ የተባበሩት መንግስታት የልማት ፕሮግራም ድርጅት UNDP ያወጣውን ሪፖርት እንመልከት። እንደ ድርጅቱ ሪፖርት ከሆነ ኢትዮጵያ በመጀመሪያዎቹ 5 ወራት የክፍያ ሚዛኗ የ5.2 ቢሊዮን ዶላር ጉድለት እንዳለበት ገልጿል። በመሆኑም እያንዳንዱ የግል ባንኮችን የሚቆጣጠረው ብሔራዊ ባንክ የባንኮቹን የፋይናንስ ፍሰት ጠበቅ አድርጎ በመጠየቅ ኦዲት ማስደረግ ይገባዋል ተብሏል። ከጥቂት ወራቶች በፊት ደንበኞቹ የውጭ ምንዛሬ ፍቃድ ሲጠይቁ እስከ 16 ብር ኮሚሽን ይጠየቁ የነበረ ቢሆንም አሁን ባንኮቹ ስራው ጥሟቸው ነው መሰል በአንዴው ወደ 30 ብር እንዳስገቡ ተገልጿል። ምክንያቱም ጠያቂ የለማ። ይህም በውጭ ምንዛሬ እቃ የሚያስመጡ ደንበኞችና ነጋዴዎች ለአንድ ዶላር እስከ 82 ብር ስለሚጠየቁ እቃውን ካስመጡ በኋላ ዋጋ እንደሚጨምሩ ነው የተነገረው። በመሃል ምስኪኑ የሀገሬ ሰው የሚጎዳ ሲሆን በዚህ ሁኔታ የኑሮ ውድነቱ ከዚህም በላይ ጣሪያ ሊነካ እንደሚችል ተሰግቷል። በሚያዝያ ወር የማዕከላዊ ስታስቲክስ ባወጣው መረጃ የሸቀጦች ዋጋ በ34 በመቶ ጭማሪ እንዳሳየና በምግብ ምርቶች ላይ ደግሞ በተለየ መልኩ እስከ 42 በመቶ ጭማሪ ማሳየቱ መግለጹ የሚታወስ ነው። ኢትዮጵያ በቡድን 7 ሀገራት ላይ ተሞካሽታለች። እሷን አታዩም ተብላለች። ለጎረቤቷ የምትተርፍ ሀገር ተብላለች። ሀያላን የሚባሉት የቡድን 7 ሀገራት ትናንት በተለያዩ የዓለም ጉዳዮች ላይ ለመምከር ወንበር ስበው ተቀምጠው ነበር። የተለያዩ የኢኮኖሚ ባለሙያዎች፣ ባለሀብቶች፣ ተጽዕኖ ፈጣሪዎችና ባለስልጣኖች በተካፈሉበት በዚህ ስብሰባ ላይ ብዙ ርዕሰ ጉዳዮች ተዳሰዋል። ከነዚህም ውስጥ የሩሲያና ዩክሬን ጦርነት፣ የዓለም ኢኮኖሚና በአፍሪካ እየተከሰተ ስለሚገኘው የምግብ እጥረት መክረዋል። ታዲያ በአፍሪካ እየተከሰተ ስለሚገኘው የምግብ እጥረት ጉዳይ ሲነሳ ነው የሀገረ ኢትዮጵያ ስም የተመሰገነው። 2 ዓመት ሙሉ በጦርነት ላይ ያለች ሀገር፣ ህዝቧ ስለተራበባት ሀገር የምን ምስጋና ነው ትሉ ይሆናል። እነሱም ያመሰግኗት በዚሁ ነው። 2 ዓመት ሙሉ ጦርነት ላይ ብትሆንም ሀገሪቱ በተለያየ ችግሮች ተተብተባ የተያዘች ብትሆንም ይከሰታል ብለን የፈራነው እጅግ የበረታ ረሃብና የምግብ እጥረት አለመከሰቱ ያስመሰግናታል ተብሏል። ይቺ በጦርነትና በፖለቲካው ጡዘት ውስጥ ያለች ሀገር በአንጻራዊነት ሰላም አለባት ተብሎ በሚታመነው አካባቢ አርሶ አደሮቿ ሰብል ማብቀል መቀጠላቸው እጅግ የሚያስመሰግን ነው ተብሏል። እኚህ አርሶ አደሮች በብዙ ችግር ውስጥ ቢሆኑም በጥንካሬያቸው በመቀጠል ህዝቡ ላይ ይከሰታል የተባለውን አሰቃቂ ረሃብ ማስቀረት ችለዋል። የአፍሪካ ልማት ባንክ ፕሬዝዳንት በውይይቱ ላይ እንደገለጹት ኢትዮጵያን ተመልከቱ እስቲ፣ በብዙ ችግር ውስጥ ሆና እንኳ የሰብል ምርቷ አልቆየም ሲሉ ነው የተደመጡት። ከዓመታቶች በፊት እጅግ ዝቅተኛ የስንዴ ምርት የነበራት ሀገር አሁን ወደ 2.6 ሚሊዮን ሜትሪክ ቶን የስንዴ ምርት ባለቤት ሆናለች።
እንደ ፕሬዝዳንቱ ገለጻ የሚያጠገብ እንጀራ ከመጣሩ ያስተውቃል እንዲሉ ይቻገር በቅርብ ጊዜ ውስጥ የስንዴ ምርት ኤክስፖርት ትጀምራለች ሲሉ ተደምጣዋል። ያርግልን። ባህር እንሻገርና ዛሬ 100ኛ ቀኑን ስላስቆጠረው የሩሲያና ዩክሬን ጦርነት የተሰሙ አስደንጋጭ መረጃዎችን እናካፍላችሁ። ከሩሲያ አስደንጋጭ ቪዲዮ ታይቷል። ይቺ ብርቱ ሀገር አውሮፓውያኑን ጨምሮ አሜሪካ፣ ጃፓን፣ ደቡብ ኮሪያና አንዳንድ የአፍሪካ ሀገራት ቢያደሙባትም አሁንም በአቋሟ ጸንታ በማዕቀቦች ታጅባ ጦርነቱን ድል እያደረገች ነው። ዛሬ ጦርነቱ ከተጀመረ 100ኛ ቀኑን ያስቆጠረ ሲሆን 20% የሚሆነውን የዩክሬን ግዛቶች እንደተቆጣጠረች የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሳይቀር አምነው ገልጸዋል። አስደንጋጩ ነገር ግን ይህ አይደለም። አባት ሀገር ሩሲያ የኒውክሌር ኃይሏ ወታደራዊ ልምምድ ሲያደርግ ታይቷል። ይህ ግዙፍ ወታደራዊ ኃይል እጅግ ዘመናዊ ተባሩ የጦር መሳሪያዎችን ጨምሮ ኒውክሌር የተሸከመ መኪናዋ በኢቫኖቫ ግዛት ልምምድ ሲያደርግ ነው የታየው። ቡድኑ ከ1000 በላይ የጦር አባላትና 100 ዘመናዊ የጦር መሳሪያዎችን አንግቶ ታይቷል። በተጨማሪም እስከ 6500 ኪሎ ሜትር ርቀት መጓዝ የሚችል አህጉር አቋራጭ ባላስቲክ ሚሳኤልን የጫነ መኪና በልምምዱ ላይ ወዲህ ወዲያ ሲል ነው የታየው። ይህ ሚሳኤል እስከ አሜሪካ ድረስ ተጉዞ ኢላማ የተደረጉ ቦታዎችን በሰከንድ አመድ ማድረግ እንደሚችል ተገልጿል። ልምምዱ የአሜሪካው ፕሬዝዳንት ጆ ባይደን ከሰሞኑ ዩክሬን ለረጅም ጊዜ ስትጠይቅ የነበረውን ሩሲያን ለመምታት የሚችል የረጅም ርቀት ሚሳኤል ድጋፍ ለማድረግ ቃል ከገቡ በኋላ የተደረገ ነው። ይህ አሜሪካ ለዩክሬን ልታደርግ ቃል የገባችውን ድጋፍ አስመልክቶ የሩሲያ ባለስልጣናት አሜሪካ አሁን ቀዩን መስመር አለፈች ማለታቸው የሚታወስ ነው። ውድ የብርሃን ዩቲዩብ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳይረሱ። ሰላም ለሀገራችን፣ ሰላም ለዓለማችን።